የዕለቱ ዋና ዋና መረጃዎች የኢትዮጵያ ብሔራዊ ባንክ ምናባዊ ንብረትን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ ዕውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን ይጠብቅ ብሏል። የኢትዮጵያ የገንዘብ መደብር እንደሆነና በብሔራዊ ባንክ በይላኳን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማንኛውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 በግልጽ ይደነግጋል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718/2003 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ፍቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም። ነገር ግን ከጥናት ለመረዳት እንደተቻለው በአሁኑ ወቅት ከህግ ዕውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይን እና የመሳሰሉት የዲጂታል መገበያያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መጥቷል። በተጨማሪም የተግባር ከብሔራዊ ባንክ ዕውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይ በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏል። ይህ እየተስተዋለ ያለው የዲጂታል መገበያያ ገንዘብን ለግብይት ወይም ለክፍያ መጠን በኢትዮጵያ ብሔራዊ ባንክ ዕውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን መጠበቅ ይኖርበታል ተብሏል። ይህንን ፈጽሞ በሚገኙ አካላት ላይ ህገወጥ እርምጃ የሚወስድ ሲሆን ህብረተሰቡ ይህንን ህገወጥ ተግባር የሚሰሩ አካላትን ሲመለከት ለብሔራዊ ባንክና ለሚመለከታቸው ህግ አስከባሪ አካላት ጥቆማ እንዲሰጥ ጥሪ አቅርቧል። በቀርሳ ወረዳ የትራፊክ አደጋ የሟቾች ቁጥር 16 ደርሷል። ከትላንት በስቲያ በምስራቅ ሐረርጌ ዞን ቀርሳ ወረዳ የጭነት አይሱዚ ተሽከርካሪ ወደ ገበያ በመሄዱ መንገደኞች ላይ ባደረሰው አደጋ የ14 ሰዎች ህይወት ወዲያውኑ ማለፉና በአደጋው ጉዳት የደረሰባቸው ሰዎች ወደ ድሬዳዋ ተልከው ሕክምና እየተደረገላቸው እንደነበር መገለጹ ይታወሳል። በአደጋው ጉዳት ደርሶባቸው በሕክምና ላይ ከነበሩ ሰዎች መካከል የሁለት ሰዎች ህይወት ማለፉ ተገልጿል። ይህም የሟቾች ቁጥር 16 አድርሶታል። የአደጋ መንስኤ ከፍጥነት ወሰን በላይ ማሽከርከርና ፍሬን ለመያዝ አለመቻል እንደነበር መገለጹም ይታወሳል። በኬንያ ፕሬዝዳንታዊ ምርጫ 4 ጊዜ ያልተሳካላቸው ራይል ኦዲንጋ ለ5ኛ ጊዜ በእጩነት ቀርበዋል። በኬንያ ባለፉት 4 የፕሬዝዳንታዊ ምርጫ ወቅቶች ላይ እጩ ሆነው ተወዳድረው የተሸነፉት ራይላ ኦዲንጋ ለ4ኛ ጊዜ አሁን በስልጣን ላይ ባሉት ኡሁሩ ኬንያታ ሲሸነፉ ከምርጫ ራሳቸውን እንዳገለሉ ተናግረው ነበር። ይሁንና ሀሳባቸውን መቀየራቸውንና ለ5ኛ ጊዜ ኬንያን በፕሬዝዳንትነት ለመምራት እንደሚወዳደሩ ገልጸዋል። ራይላ በምረጡ እንቅስቃሴያቸው ወቅት ለችግር ተጋላጭ ኬንያውያን ለመደጎም በየወሩ $40 በማህበራዊ ፈንድ ስም እንደሚሰጡ ቃል ገብተዋል። ማኤቢያል የተባሉት የ82 ዓመቱ አዛውንት ሲመኙት የኖሩትን ዲግሪ በዩኒቨርሲቲው የምረቃ ስነ ስርዓት መድረክ ላይ ወጥተው ተቀብለዋል። ለረዥም ዓመታት በነርስነት እንዳገለገሉ የሚናገሩት ቢያል ሲያልሙት የኖሩትን ዲግሪ ለማሳካት በ70 ዓመታቸው ወደ ትምህርት ቤት ተመልሰው መግባታቸው ይናገራሉ። ትምህርታቸውን በመከታተልም ለዩኒቨርሲቲው የበቁት አዛውንቷ ቢያል ለሚሰሩት የሁነት ዝግጅት ወይም ኢቨንት ፕላኒንግ ያግዘኛል ያሉት ቢዝነስ ማኔጅመንት ትምህርት መምረጣቸው ተናግረዋል። ሳዑዲ አረቢያ የሐጅ ተጓዦችን እየተቀበለች ትገኛለች። ከቀናት በፊት የመጀመሪያው የሐጅ ተጓዦችን ቡድን ከኢንዶኔዥያ ወደ ሳዑዲ መግባቱ ይታወሳል። ዛሬ ባገኘነው መረጃ እስከ ትላንት እሁድ ድረስ ከተለያዩ ሀገራት ለሐጅ ጉዞ ሳዑዲ የገቡ ተጓዦች 955 ደርሰዋል። ሳዑዲ አረቢያ ዘንድሮ ከሀገር ውስጥና ከውጭ 1 ሚሊዮን የሐጅ ተጓዦችን እንደምታስተናግድ ይታወቃል።